ክቡር አቶ አካሉ አስፋው የባህልና ስፖርት ሚኒስቴር ተወካይ፣ ጥላል ክቡር አቶ ጴጥሮስ ወልደ ማርያም የወላይታ ዞን አስተዳደር፣ ክቡር አቶ ምህረቱ ሳሙኤል የወላይታ ዞን ባህልና ቱሪዝም መምሪያ ኃላፊ፣ የተከበራችሁ ከፌደራል ከክልል የመጣችሁ የመንግስት የሥራ ኃላፊዎች፣ ክቡራን የወላይታ ማህበረሰብ አባላት፣ አባቶች፣ እናቶች፣ ወጣቶች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዮዮ ግፋታ። ከሁሉ አስቀድሜ በዛሬው ዕለት የበርካታ ባህላዊና ድንቅ ሴቶች እንዲሁም የዘመን መለወጫ ምልክትና መገለጫ በሆነው የወላይታ ብሔር የግፋታ በዓል የፌደራል ቅርስ ባለስልጣን ዋና ዳይሬክተርን በመወከል በመካከላችሁ ተገኝቼ የእንኳን አደረሳችሁ የዮዮ ግፋታ መልእክት እንዳስተላልፍ እድል በማግኘቴ በኢትዮጵያ ቅርስ ባለስልጣንና በራሴ ስም ከፍ ያለ ምስጋና ለማቅረብ እወዳለሁ። ዮዮ ግፋታ። የተከበራችሁ የበዓሉ ተሳታፊዎች፣ ክብሯን ጥሪ የተደረገላችሁ እንግዶች፣ ክብሯትና ክብሯን፣ እንደሚታወቀው የዘንድሮ የግፋታ በዓል የምናከብረው በታላቅ ደስታ ውስጥ በመሆን ነው። ምክንያቱም የኢትዮጵያ ቅርስ ባለስልጣን ከወላይታ ዩኒቨርሲቲ፣ ከወላይታ ዞን ባህልና መምሪያ፣ ከቀድሞ የደቡብ ብሔር ብሔረሰቦች ክልላዊ መንግስት የባህልና ቱሪዝም ቢሮ እና የወላይታ ዞን አስተዳደር ጋር በመተባበር ይህን የማህበረሰቡ መገለጫ እሴት የሆነውን የዘመን መለወጫ ብስራት የግፋታን በዓልን በዓለም አቀፍ ቅርስ ደረጃ በሰው ልጆች ወካይ የማይዳሰስ ቅርስነት ለማስመዝገብ በርካታ ስራዎችን ሲያከናውን ቆይቶ ባለፈው 2016 ዓ.ም መጋቢት ወር ላይ የማስመረጫ ሰነዱን ለዩኔስኮ፣ ለተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ተልኳል። ይህ ሁኔታ በዩኔስኮ ድረገጽ ላይ ለህዝብ ይፋ ተደርጓል። ለዚህ አንድ እርምጃ ስኬት የተጠቀሱት አካላት ከፍተኛ አስተዋጽኦ አበርክተዋል። ከነዚህ አካላት ባለፈ በየደረጃው የቅርሱ ተቆራቋሪ ግለሰቦች እና ማህበረሰቦች የየዕለት ጥያቄያቸው በመሆኑ በተለያየ መልኩ አበርክቷቸው ከፍተኛ ነበር። ስለሆነም ለነዚህ አካላት ለነበራቸው ጥረትና አስተዋጽኦ ምስጋና ማቅረብ ተገቢ ነው። ክብሯትና ክብሯን፣ አገራችን ኢትዮጵያ የኢንታንጀብል የማይዳሰሱ ባህላዊ ቅርሶችን በዓለም አቀፍ ደረጃ በሰው ልጆች ወካይ ቅርስነት ማስመዝገብ ከጀመረችው በኢትዮጵያ አቆጣጠር ከ2006 ዓ.ም ጀምሮ እስካሁን ባለው ሂደት 5 ቅርሶችን አስመዝግባለች። በቀጣይ ለምዝገባ ከሚጠበቁ ቅርሶች መካከል የግፋታ በዓል አንዱ ሲሆን ከዚህ ወር ጀምሮ የማስመረጫ ሰነዱ በዩኔስኮ የገምጋሚ አካላት እየታየና እየተገመገመ ያልተሟሉና ማብራሪያ የሚፈልጉ ጥያቄዎች የሚመጡበት ጊዜ ይሆናል። ለዚህም በተጠየቀው አግባብ ምላሽና ማብራሪያ ለመስጠት በአሁኑ ሰዓት ባለስልጣን መስሪያ ቤታችን በየደረጃው ክትትል እያደረገ ይገኛል። ይህ ቅርስ ወቅቱንና ሂደቱን ጠብቆ ለምዝገባ ሲበቃ የቅርሱ ባለቤት ከሆነው የወላይታና የሀገራችን ሕዝብ ባሻገር የዓለም ቅርስ ይሆናል። ይህ ሁኔታም አገራችንን በዓለም አቀፍ ቅርስ ደረጃ ይበልጥ እንድትታወቅ የራሱን ድርሻ ያበረክታል። የተመዘገቡ የማይዳሰሱ ቅርሶችን ቁጥር ከፍ ያደርጋል። የኢትዮጵያንም ከፍታ ይበልጥ ያጎላል።
ከዚህ ባለፈ ባለም መድረክ የምንደምቅበት የጋራ እሴት ይሆናል ብዬ አምናለሁ። ይህስ ኮንግረስ ግን በየደረጃው ከናንተ ከቅርሱ ባለቤቶች እና ተግባሪዎች የሚተበቀው ይህን የዘመን መለወጫ በስራትና ያብሮነት ምልክት የሆነውን የባዓል እሴታችን ባግባቡ በመጠበቅ በመንከባከብ ለትውልድ የማስተላለፍ ተግባር ተጠናክሮ ሊቀጥል ይገባል። በመጨረሻም ደስታችንን ሙሉ አድርገን ባሉን ያሉን ድንቅ ሴቶችን ጨምረን በደመቀ ሁኔታ የምናከብርበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። ማህበረሰቡና በየደረጃው የሚመለከታችሁ አካላት ያሉትን ሴቶች መጠበቅ ላይ ትኩረት ሰጣችሁ እንድትሰሩ ያደረ መልእክቴን ያስተላልፍ። በድጋሚ መልካም በዓል ሃሹ ጋተስ ዮዮ ግፋታ አመሰግናለሁ።